በከተማችን አዲስ አበባ ከ240 በላይ ህጋዊ የግል ጥበቃ ኤጀንሲዎች ይገኛሉ። በእነዚህ ኤጀንሲዎች ስር 40,000 የሚሆኑ ጥበቃ ሰራተኞች እንዳሉ ያገኘነው መረጃ ያመለክታል። በተለያዩ አካባቢዎች በተለይም ደግሞ ፖሊስ በማይደርስባቸው ቦታዎች የጥበቃ ሰራተኞች ወንጀልን በመከላከል በኩል አይነተኛ ሚና እንዳላቸው ይታመናል። ይሁን እንጂ አሁን ላይ በቀጥታ ሚሆን በተዘዋዋሪ በወንጀል ድርጊት ላይ ተሳታፊ የሆኑ ነው። ራሳቸው ወንጀል ከመፈጸማቸውም ባለፈ የወንጀል ፈጻሚዎች መሸሸጃ ሲሆኑም ይስተዋላል። አንዳንድ የጥበቃ ሰራተኞች ኃላፊነታቸውን ወደ ጎን በመተው ከሌሎች ጋር በማበር የስርቆት ወንጀል ይፈጽማሉ። የሥራ ባልደረቦቻቸው ላይ አካላዊ ጥቃት በማድረስ የእንቅልፍ መድኃኒት በመስጠትና በመግደል ጭምር የሚጠብቁትን ተቋም ንብረት ከመዝረፍም ባለፈ የተሰጣቸውን ጦር መሳሪያም ይዘው የሚሰወሩም አልጠፉም። እነዚህን የሚስተዋሉ ክፍተቶችን መነሻ በማድረግ በተቋማት ውስጥ አስተማማኝና ጠንካራ የሆነ የጥበቃ ሁኔታ እንዲኖር ለማስቻል የአዲስ አበባ ፖሊስና የኢትዮጵያ ፌዴራል ፖሊስ ከፍተኛ አመራሮች ከሚመለከታቸው አካላት ጋር ውይይት አድርገዋል። በዚህ ዙሪያ ላይ ትኩረት ያደረገ መረጃ በማህበራዊ ትስስር ገጻችን ማጋራታችን ይታወሳል። የጥበቃ ሰራተኞች ከኤጀንሲዎች የሚወሰዱ አንዳንድ ተቋማት ጋር የሚስተዋሉ ክፍተት እንዳለ ሆኖም የተጠናከረ ክትትል አለማድረግና የጥበቃ ሰራተኞችን ሰነድ በአግባቡ አለማረጋገጥ አሁን ላይ እየተፈጸሙ ላሉ ዘረፋዎችና ስርቆቶች ምክንያቶች ናቸው ሲሉም የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፋንታና የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ተናግረዋል። የግል ጥበቃ ተቋሙን ማስተዋወቂያ ያወጣል፣ ሰርቲፊኬቱን፣ የንግድ ፍቃዱን፣ የብቃት ማረጋገጫውን ወዘተ ወዘተ ልምዶቹን ይዘው ይሄዳል። በቀዛው ጨርሳል። ቢሮ አለው ወይ? ሱፐርቫይዝ የሚያደርግበት መኪኖች አሉት ወይ? ሙያተኞች አሉት ወይ? እንዲህ ነገር አይጠይቅም። ሶስተኛው ችግር አጠቃላይ የእኛም የእናንተም ጠንካራ ክትትል ያለማድረግ ነው። ይሄ ችግር እንዲህ ስናየው ቀላል ይመስላል፣ ግን እየሄደ እንደ ተቋምን እያጠፋ ይሄዳል። በሀብትም ላይ ደግሞ እየሰፋ ሲሄድ በአካባቢውም ሰላም በሀገርም ሰላም ላይ ችግር እያመጣ ይሄዳል ማለት ነው። አሁን አንዳንዱ ጸረ ሰላም ኃይል ውጪ በሚደረገው ጠንካራ ኦፕሬሽን ወይ ጸጉሩን የተላጨው ልብሱን እያወለቀ ወደ ከተማ እየገባ በዚህ መንገድ ደግሞ ችግር የመፍጠር ፍላጎት አለ። በዚህ ማጓጓ ገብተው ያዝናቸዋል። የመጣው የተጻፈው ደብዳቤ ትክክለኛ ነው ወይ? የመንግስት ሰራተኛ ተያዥ የተባለው ሰው አለ ወይ? ተቋሙን ቼክ ስታደርጉ እኔ አልጻፍኩም የሚለው ማረጋገጫ ቼክ አይደረግም። ይሄ በደንብ መረጃ ስላለን ማተምና ቲተር ካለ ስሙ የማይታወቅ ሰው የዚህ ያህል ሺህ ብር ዋስ ሆኗል የሚል ደብዳቤ ካለ ፎርጀሪ በበዛበት በየሰፈሩ በየቀኑ መልቀም ያቃተን ማተም በበዛበት በሐሰተኛ ሰነድም የሚቀጠር ብዙ ቁጥር ስላለ አንዱ አሁንም እሱንም ማጡ። እነዚህ ክፍተቶች በመኖራቸው ምክንያት በከተማችን ተቋማትን በሚጠብቁ ጥበቃ ሰራተኞች ላይ በተለያየ ጊዜ ጥቃት በማድረስ የዘረፋ ወንጀሎች እየተፈጸሙ እንደሚገኝ ተገልጿል። በጣም የሚዘገንኑ ጉዳዮች ናቸው እየተፈጸሙ ያሉ። ከምግብ ጋር አንዳንዶቹ ግብረ አበር ያልሆኑ ጥበቃ ሰራተኞች ከምግብ ጋር የእንቅልፍ መድኃኒትም ይሰጣቸዋል። ጠላ፣ ምግብ በልቶ ሲተኛ እንግዲህ ከላይ የእነሱ ግብረ አበር ሲመጣ መኪናን ገፍተው ነው አስጭነው የሚያወጡት። ጭካኔ የተሞላበት ግድያም ጭምር እየተፈጸመ ነው። ይሄ ለእኔ ሽፍታ ነው እየቀጠራችሁ ያላችሁት። በደላላ ከየመንገዱ አሁን ሲነሳ የነበረ ሰው አይደለም ገንዘብና ባንክ ሊጠብቅ የግለሰብ ቤት መጠበቅ ማይችል ሰው እኮ ቆሞ ነው ባንክ ላይ መቆም ያቃተው ብዙ አለ። አንዳንድ ኤጀንሲዎች ለጥበቃ ሰራተኞች የሚከፍሏቸው ደሞዝ አነስተኛ በመሆኑ ምክንያት የጥበቃ ሰራተኞች የሚጠብቁት ተቋም ላይ የስርቆት ወንጀል እንደሚፈጽሙ ይነገራል። አብዛኛው ወደ ስርቆት የሚገባው የሚከፈለው ክፍያ ሳቢ አይደለም። አሁን ገፊ ሆኖ ስራውን ትቶ ቢሄድ ምንም አይደለም። አሁን እሱ ብቻ አይደለም ይሆናል፣ ለሌላ ወንጀል እየጋበዘ ነው። በቃ 2500 3000 ብር ሰው እያገኘ ለምን 3-4 ቦታስ ይቀጠራል? አሁን የሰዎቹ መቀጠር አይደለም ወይ? አንድ ሰው 4-5 ልጆች ይዞ 3000 ምንም ስለማይጠቅመው በቃ 24 ሰዓት ሳይተኛ ልጆቹን ቤተሰቡን ለማኖር ሲል 2-3 ቦታ ሊቀጠር ይችላል። በጣም ስህተት ደግሞ ከዛ በላይ ስግብግብነት አንዱን ሰው እያወቀ 3-4 ቦታ የሚቀጥር ኤጀንሲ አለ።
بابزانيا بميبالو درجة أجنسيوش إججيك بات أنغوسين بميبالو تبستقر أبزانيو تشاتشو لاي سراتنياو هارا ساعت ملو سرابوتا لين ورون كور ور ملو كامت آمت ملو سرا لين كامت آمت ملو إنجريك يسرا ساعت مالت باواجاتشين سمن ساعت باسرنا سراتنياواش سمن ساعت بسامن تاربا سمن ساعت أواجوش دمبوش هكوش تتسو لالتقبع قلبت بزبزا ميدارغو كونا زمناوي بارنتنو profit بچه ماغنية سايون بسون نتو مقب مبلات اللبت يراباوسو ليلة وچه اللي باب يامال للو مبلات سلال اللبت بك اللالو تقالا جلو اجنسيو چن كم قطع ترم بال لفيت بكا سراتنيو چن مبت بماست بك بكل بتلا يتشالك فيان دي كفلات شو مادرق يتيو بيا سراتنيا مهابرات كونفيدرشن تلقو على في نتنو من نكنانيو كمهابراتو چگاناچو مهابراتو چ مكناتوم يالو بيت اسرامسكم باهريو لجتم سلم يادرقو كليلو اسرامسك كليلو چ اسرامسك وش لجتم سلم يادرقو تنقاكيم سلم ياسفلقو چ مر مهابراتن بيك زيو آسنو تستو حالا في نتن وستو چگرون بچار اللم يمبت تجاكيون بچار اللم يمفتي أكاري مهونو تقواماتن اندي أقزو هولي ناستنك كاچوالنو باغن ينو أقاتام بعد رنو سوپرفيجين سرا النزين قلتو اچن ياجن باچون دي مهونو متن برقاتاو چاچو فك آداشون دي سرزي تر رقبتون دي تاني برنبرو بوي تولاي تساتا في نبرو أكالاتن دي قلزو تلت بكا سراتن يوچ آنستن يا دموز مكفل وات يوان أسرار على منورو نابك تر وقت سنرو چن بميقب بالمان رقاقات اچن لون جلو چ مسفافات كفتن ياسواس ونبرو بلوال يا جل تبقى درجتوش مسرتو ستاندرد ميبالي اللنم تلوكو تكري اللن يا ستاندرد ودينو عند بوتا لاي عند درجت لاي وصلو نازا يكمتان ورون مولو زابجا كانم ليتم يادا عرفت اندي سراي درقان يهايل ليتبقنو ميلونجدي نيا ولاشن منفردو دلالالو هيدو كا قبرنا بوتا ميامتا اچو በአብዛኛው ገበሬዎች ናቸው እርሻው አቁመው ነው የሚመጡት ያለ መሳሳት ማለት ነው በትክክል እኔ ማቃቸው ስላሉ እና ሲመጡ ምንድነው በትክክለኛ በቂ ብር እንደሚያገኙ ተነግሯቸው ነው የሚመጡት በቂ ክፍያ እንደሚያረጉ ከመጡ በኋላ ፕሮሰሱን ሲጀምሩ ዋስ ይባሉ ዋስ የለም በራሳቸው ብር ነው ዋስ የሚሆኑት የራሳቸው ብር ራስ ይዘው 3000 ብር 4000 ብር እስከ 5000 ብር እንደ ስራው አይነት ዋስ ብር ያስይዛሉ በዛ ብር ነው ተቀጥረው የሚኖሩት በራሳቸው ብር ማለት ነው 30 ቀን ሙሉ ሰርቶ ቀለቡን አይችልም ቀለባቸውን የማይችሉ አሉ ከቤት ሁሉ ቤተሰብ የሚልክላቸው አሉ ተደጋጋሚ ዝርፊያ ያዘረፈ ፍቃድ የመስጠት ሁኔታ እየተያዘ ነው አሁንም ያለ ፍቃድ የሚንቀሳቀሱ የሚሰሩ በሞቴ ሂሳብ ሳብሮ የሚገቡ ለብነት ወንጀል የሚፈጸም እዚህ ያለ 244 ኤጀንሲ ብቻ ሳይሆን ከሺ በላይ ኤጀንሲዎች አሉ። በ2015 በርካታ ህጋዊ ኤጀንሲዎች ላይ እርምጃ መወሰዱን የጠቆሙት ምክትል ኮሚሽነር ጀነራል መላኩ ፋንታም ምንም እንኳን የተጣለባቸው ኃላፊነት በሚገባ የማይወጡ የግል ጥበቃ ኤጀንሲዎችና የጥበቃ ሰራተኞች ቢኖሩም ኃላፊነታቸውን በሚገባ በመወጣት ለጸጥታ አካሉ እገዛ የሚያደርጉ በርካቶች እንዳሉ አስተውሰው ምስጋናቸውንም አቅርበዋል። ወደ 244 የሚደርሱ በእነኚህ የተበቃ ተቋማት ስር ወደ 40 ሺህ አካባቢ የሚደርሱ የተበቃ አገልግሎት የሚሰጡ የተለያየ ልምድ ያላቸው ሰራተኞች እንዳሉ ለማየት ተመክሯል። የእናንተን ተቋም ተበቅ ብቻም ሳይሆን አጠቃላይ ሀገራዊውን ሰላም ለማረጋጋት በእያላችሁበት የእናንተ ሰራተኞች በእያሉበት ቦታ ሁሉ ከፖሊስ ጋር ተቀናይተው እንዲሰሩ ያካባቢውን ጸጥታ ከመጠበቅ ህብረተሰብ ጋር ተባብረው እንዲሰሩ የሚያደርጉ የምታደርጉ አመራሮች ሁሌም ምስጋና አለን በቀጣይም አብረን ነው የምንሰራው ተላይተር መስራት ስለማይገባን ስለማንችልም በጋራ እንሰራለን እስካሁን ላደረጋችሁ ተስዋጾም ለጥንካሬያችሁም እውቅና እንሰጣለን ማለት ነው ባለፈው ከወቅታዊ ጸጥታ ጋር ተያይዞ ወደ 14 የሚደርሱ የፕራይቬት ሴኩሪቲ ተቋማት ላይ እርምጃ ወስደናል አሁንም ይከተላል በዚህ አይነት ሁኔታ መከተል አንችልም አሁን ላይ የሚታዩ ክፍተቶችን ለማስተካከል ፖሊስ ከመመለከታቸው አካላት ጋር በመቀናጀት ክትትልና ቁጥጥሩን አጠናክሮ መከተል እንደሚገባውም ተጠቁሟል እንዲሁም ብሎ ገንዘቡን ብቻ አስቦ ሳይሆን በተደረጀ መንገድ መመራት አለበት
በተገቢ መንገድ ደግሞ በተደራጀ መንገድ መመራቱን ደግሞ የፌደራል ፖሊስ እና የአዲስ አበባ ፖሊስ ክሮስ ቼክ ማድረግ አለበት። ስለዚህ ሩል ኦፍ ሎ የህግ በላይነት የትም ገባ የትም አዲስ አበባ ዘርፎ የትም ሀገር ይግባ ተይዞ ለህግ መጠየቅ አለበት። ይሄን ኮሚትመንት ፖሊሲም ይውሰድ ኤጀንሲዎችም ማገዝ አለባቸው ተቋሞችም ማገዝ አለብን። ማንንም ያዘርፍ ማንንም ያሰርቅ ሁላችንም ይቆረቁረናል። ሁላችንም ሊያመን ይገባል። የሀገር ጉዳይ ነው ይሄ የግል ጉዳይ አይደለም። በየክፍለ ከተማው ያለው ቁጥጥር አንድ አይነት አይደለም። ይሄ ከሆነ ደግሞ የብቃት ማረጋጋጫ ፌደራል ፖሊስም የሰራተኛና ማህበራዊ ጉዳዮችም ተቀናጅተው በየአንዳንዱ ቦታ ላይ እኩል አይነት ስራ እንዲኖር እንዲፈጠር ማድረግ አለባቸው። በመልመላ በስልጠና በማማከርና ቁጥጥር ላይ አብሮ ቢሰራ እነዚህ የተባሉትን ወንጀሎች በተሻለ ሁኔታ ማስቀረትና መከላከል የከተማውንም የተቋማትንም ሰላምና ደህንነት ማስከበር ይቻላል ብዬ አስባለሁ። የሰላም ጉዳይ ለነገ የማይባል በመሆኑ ዘርፈ ብዙ ስራዎች እየተሰሩ እንደሚገኝ የተቆሙት ምክትል ኮሚሽነር ጀነራል መላኩና ኮሚሽነር ጌቱ በቀጣይ የሚታዩ ክፍተቶችን በማረምና ክትትልና ቁጥጥርን በማጠናከር በተቋማትና ድርጅቶች ላይ የሚፈጸሙ ወንጀሎችን ለመከላከል እንሰራለን ሲሉ ተናግረዋል። ይሄ ስራ በአለም ላይ ትልቅ ገቢ የሚገኝበት ትልቅ የስራ እድል የሚፈጠርበት ከሁሉም በላይ ደግሞ የአካባቢውን ጸጥታ ከማስከበር አንጻር ትልቅ ድርሻ ያለው ስራ ነው። ትልልቅ ካምፓኒዎች እኛ ዛሬ ለሚኒስትሮች፣ ለአምባሳደሮች፣ ለተለያዩ አካላት የምንሰጠውን VIP ፕሮቴክሽን ፕራይቬት ሴኩሪቲዎች ናቸው የሚሰጡት። ሚኒስትሮችን የሚጠብቅ የሰለጠነ ብቃት ያለው ወቀት ያለው ዲሲፕሊን ያለው ሁሉ ነገር ያሟላ በእኛ ማገር ላይ ተጀምረው ጥሩ ነው። በዛ መስረት መስራት ካልተቻለ ግን የምናደራጀው የምናቋቁመው ሀብት የሚጠብቅ ተቋማትን ሀገርን ህዝብን የሚጠብቅ ሳይሆን የሚዘርፍ የሚሰርቅ ኃይል ነው ማለት ነው። እናደራጀው ወደ ውስጥ ወደ ራሳችን በደንብ እናይ። ፖሊስ ስራውን ይሰራል። ከመርመራ ጋር ያነሳችሁት ነገር ትክክል ነው። በውጭ በኩል ያለው የተደራጀ ኃይል አለ፣ ሌባ የተጠየቀም አለ፣ በምርመራም ወደ ማረሚያም የወረዱ አካላት አለ። በምርመራ ሂደት የተጓተቱ ነገሮች እኛም ምክንያቱም ውጤት መጠየቅ አለበት ሰው። ግን አንዳንዱ በጣም የሚቸግረው ከሩቅ አገር እኛ አንዳንዱ እንደውም ሌላ ጎረቤት አገር በሚመስል ደረጃ የሆነ ቀን መጥቶ በማግስቱ ተቀጠረ፣ ዘረፈ፣ ሄደ። ቋሚ አድራሻው ማይታወቅ መረጃውንም አብሮ የሚይዝ በደላላም ይቀጠር በምርመራም ውጤት አናመጣም። ስለዚህ ውጤት እንድናመጣ ከሆነ ገንዘቡንም የወሰደውንም ለማስመለስ የሰዎቹ ትክክለኛ አድራሻና ማንነት በደንብ መረጋገጥ አለበት። በዛ መንገድ አይደለም። ስለዚህ ሁለት ሶስት መታወቂያ ያለው አጋጥሞናል። በተቋማትና ድርጅቶች ላይ የሚፈጸሙ ወንጀሎችን ለመከላከል ሁሉም መረባረብ፣ ተናቦና ተቀናጅቶ መስራት ለነገ የማይባል ትልቁ የቤት ስራ ነው። ስራውን የሚሰጡ ተቋማትም ወይም ድርጅቶች ቢሮን ማየት አለባቸው። ይህን ስራ የምሰጠው ለማን ነው? የት ነው የሚገኘው ይሄ ድርጅት? ችግር ሲደርስባቸው በትውውቅ ይደውልልህና እንደዚህ አይነት ድርጅት ታውቃለህ? ስራ ሰጥቼው ነበርና የት እንደሆነ ቢሮ ጠፋብኝ ይላል። ከመጀመሪያው ጀምሮ ግን ሲዋዋል ቢሮውን ማረጋገጥ አለበት። በዚህ ስራ ትርፍ ለመውሰድ ካሰብን ይሄንን ትርፍ ያስመጣው ሰው ሊታሰብ ይገባል ማለት ሰው እኮ ነው። ሰው በእንስሳ የሚገለገል ሰው እንኳን ጭነት ከጫነ በኋላ አንዳንዴ አረፍ አድርጎ ውሃ ያጠጣዋል፣ የሆነ ነገር ያበላዋል። እንስሳን እንኳን የምንጠቀም ሰው ደግሞ ስንጠቀም ሰው ሰው ነው። ከበስተጀርባ ያለውንም ማሰብ አጠቃላይ ያለንን ገቢ ማሰብ ያስፈልጋል። ኢንዳይሬክት የስሌቨሪ አይነት አገዛዝ ሊኖር አይገባም ማለት ነው። ፖሊስ የለመደውን ቁጥጥርና ክትትል በእያንዳንዱ ሳይት ላይ ያድርግልን። እኛ ደግሞ የፓትሮል የሌሊትም የቀንም የክትትል ማድረግ አለብን። የሰራተኞችን መብት ከማስጠበቅ አንጻር ከእኛም ብቻም አይደለም የሚጠበቀው። እኛ በመዋቅር እንቀመጥ እንጂ አሰሪም ቢሆን ከመጀመሪያው ጀምሮ ኃላፊነት አለበት። ምክንያቱም ያሰሪው የሰራተኞችን መብት የሚጠብቀው ዝም ብሎ አይደለም። አዋጆች አሉ፣ ደንቦች አሉ፣ መመሪያዎች አሉ። እነዚህን ህጎችን መሰረት አድርጎ
بيكونات جو يسراتين جوشتون مبتنات اكم يمتبك على فين نتعلم